ሰላም ደምላላችሁ ቻናል ቤተሰቦች ዛሬም በአሪፍና በሚገርም ቪዲዮ ተመልሻለሁኝ ለቻናሉ አዲስ ከሆናችሁ የሰብስክራይብ በማድረግና አዳዲስ የሚለቀቁ ነገሮች እንድትሰሙ ደውል መልእክቷን ኦል በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁኝ የዛሬው ቪዲዮአችን የሚሆነው ዋልፓፐር ለማድረግ ለተቸገራችሁና እጅግ በጣም አሪፍ ዋልፓፐሮችን ላጣችሁ ይሆናል ማለት ነው አፕሊኬሽኑን ከዚሁ ከታች ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁኝ ዳርኪፋይ ይባላል እጅግ በጣም ብዙ የሆነ ተመሳሳይ የዳርኪፋይ አፕሊኬሽኖች አሉ ዳርኪፋይ 1 ዳርኪፋይ 2 ዳርኪፋይ 3 እስከ ዳርኪፋይ 5 ድረስ በጉግል ፕሌይ ድረስ ይገኛሉ ግን ሞስትሊ እጅግ በጣም ብዙ ሰዎች እስከ 5 ሚሊዮን ድረስ የተጠቀሙበትና አሪፍ የሆነው ዳርኪፋይ ይጀላችሁ መጥቻለሁ ማለት ነው ይሄ ዳርኪፋይ በውስጡ እጅግ በጣም የሚገራርሙ ዋልፓፐሮችን ያዘና መርጣችሁ እንድትጠቀሙባቸው መክራችኋለሁ ማለት ነው እጅግ በጣም ሐሪፍ ሐሪፍ የሆኑ ዳርኪፋይ ዋልፓፐሮች በውስጡ ይገኛሉ ማለት ነው እናንተ መርጣችሁ የተመቻችሁን እዚህ ውስጥ የቀየራችሁ ማለት ነው መጠቀም እንድትጠቀሙበት መክራችኋለሁ ማለት ነው ይመቻችሁ